بهاجراتن سمتر كمي بالوت تلالك ونزوج مكاكل يتكازي ونزن تنتر سايتا مسرتشو همرا كتما بامرا كلل بسمينوا كبابي طرف لاي تگنيالج بزي مكنيات بامرا كلل كم تاغورابتاچو سفراوچ باشاگر كتكازي مادو بقرب رقت كمي گنيوت يتگراي كللنا كهاجر ايرترا گار تواسنالج يهومرا كتما باونو غزي باامرا كلل يولقايت تغري ستيت هومرا زون رسا كتمام هونالج ب 2013 عامت امرتا كبابي بنبرو كفتنيا طورنت بهومرانا كبابيو بنبرو يسلام عالم الرغاغات نواريوچو سلام وتو لممملس يمايتمامنوبات كتما نبرج بغيزيو ليو ليو وانجلوش بسفات يفصموبات اندنبر يهومرا كتما نواريوچ يغلصالو زرفيا نبره أي توقم هاي لنيا قول بتنيا هول بار مسار أنا نبرة بتأم شجر نبرة بتأم فرات نبرة هاي لنيا يجبال يا هاي لنيا ون مسار أنا وزمي متع مكلا كامل اللي ما نبرم بجمر أو صوت تاون هون تا يد فرصة مكتها ترى وسوم على نبرم هاي لنيا بزوجي نبرونا انقديه من اللي بالها سلامة دفرسو يسوى عرات مستور شجر بتعم كبر شجر نت يلا فجوا يزرف أخنيتا أستجاري نبرة كلهم يجوا بزالك أنا فتهنا دنيا كل اللي بتهاجري هين دمي متى يتوق أنا بنك سك أسي وقت وين بتأرن وقت يمي متى أون هيدت سنت أبقى ينبرة زرفا كميا نبرة كنترو باندي بس بنال تجر الله. كونترواند كله دعمو سلام دم ماينور يتوقع. وست لو وست الله سلام كله دعمو سو يششنا مهدو. مكناتم هيوت سلهونت يفرعي. عديزون بمن قاوق عملي سر نبر بفيته نبر عندن ونجلوش فيس أم نبر يتدبل لك أنا جر نبر سرعات لمعسيات. مكناتم ينبر بتعكل ليلانو. يا مراك اللي سرتهاي لقى بجمرو دعمو لما استكاكل. ያለ ነገር ቢሆንም ብዙ ችግሮች ነበሩ ሰርጎ ገቦችም ነበሩ ጻላት ይሄን አካባቢ የሚፈልገው ስለሆነ በተለያየ መንገድ ያረጋ ሰርጎ ገቦችን የማስገባት ወንጀሎች እንዲፈጸሙ የማድረግ ሁኔታዎች ነበሩ ስርቆት ነበር ከብት ይነዳ ነበር እንተነርቶም ወደዚህ ሱዳን ጠረፍ ላይ ያሉት የጻላት ቡድን አለ ወደዛ ይገባ ነበር ኮንትሮባንድ ነበር ሐሽሽ يعني زور نبر بس فاتني نبر كذي بفيت هجوت صار زور نبر إس أزواري وشم نبرو كان يامي فس ألو أنجلو شم بالو يا موبايل سركنو يا موبايل سرك إن تفرابيتوش كاتانا سمتوچو كاتانا عندي مبالو يا تفرابيتوش إن تلك تفرابيتوش علود سكدت إس أنا سر سعي قوي على هزار مو يس كران بس كران مدواد بنامني أقعد مال ለሊዘት እሳስ ምን ሰዓት ማነው ሁመራ ከተማን ጨምሮ በአጠቃላይ የወልቃይት ጠገዴ ሰቲት ሁመራ ዞንን አማራ ክልል ግዛቱ አድርጎ ማስተዳደር ከጀመረበት ጊዜ ጀምሮ የተጠቀሱትን የጸጥታ ችግሮችና ሌሎችንም ያማራ ወልቃይቴ ችግሮችን ለማስወገድ ፍጹም ከስጋት የጸዳ ወልቃይትን ለመፍጠር ትኩረት ተሰጥቶት እየተሰራ ይገኛል ያማራ ክልል ፖሊስ ኮሚሽንም የሰው ኃይል በማሰልጠን የፖሊስ አባላትን በቋሚነት በመመደብ የማህበረሰብ አቀፍ ፖሊስ አገልግሎት تدرش بمارك يكرم ونجل مكلاك السراون إياك نعوانا يجنيال بمونم يهوم راكة ما أنواريوش يبوليس أغل قلوتن بكربت ماغينيت بمشالاتشو عندهم عبرو بغارا يونجل مكلاك السرا بمسراتاتشو بس فاتي فتس أموين ببرو ونجلوش أهو لاي مكأنس مشالاتشون ينقرالو بوليسون قدي أغل قلوتو ያገሪቱ ጸጥታ የሚደፈርስ ካለ መጥቶ ይዛል አንድ አንድ ሽግር ለሌባ እንደዚህ ሲገባ ደሞ መጥቶ ይዛል ይቆጣጥራል እኛ ጋር ይተባበራል ጠይቁና ያጣራሉ እንግዲህ እነማን መሆናቸውን ተከታትለው ሄደው አንቀው ይዘው ወደ ህግ ያቀርባሉ
አሁን የተረጋጋና የተመቻቸ ኑሮ ነው ምንኖር ያለነ አሁን ጥይት አንድ ጥይት ጮንጮህ ነገር ልጅም መጀመሪያ ማት ለሊት ጥይት ነበር ቀንም ጥይት ነበር አሸጋሪ ነበር አሁን ግን ፖሊስ ከመጣ በኋላ በእኛ መተባበር እኛ እየጠቆምነ እነሱም ያዙ ሲሄድ አገሪቱ በሰላም በተረጋጋ መልኩ እየኖርት ያለች በቀበሌ ደረጃ የቀበሌ ፖሊስ ኮሚቴ ሲሆን በቀበሌ 8 ቀጠና አሉ የስምንቶቹ ቀጠና የሁላቸው አንዱ ቀጠና የኩዳዴ የገበያ ማዕከል ነው ጥበቃ ምልሻ ስላለበት የጥበቃ ማዕከል ስለሆነ ሙሉ በሙሉ የተረጋጋ ነው ከስርቅና ከተለያዩ ነገር ነፃ የሆነ ቦታ ሲሆን ሌሎቹ ቀጠናዎች ደግሞ ሁላቸው ወጣቶች አንድ ላይ የተደራጀ ምልሾች የግጭት ፈቾች አስታራቂዎች በየቀጠናው የተደራጀ አለ ሴቶች ትልቅ ሽማግሌዎች እና የተለያዩ ወጣቶች በማደራጀት ቀጠናችን ሰው በሰላም ሁሉ በሰላም ዲያደረተ ሰው ከህብረተሰብ ተቀናጀ በመሆኑ ስልካችን በተለያዩ ቦታዎች ስለተለጠፉ ስልካችን እየደወሉ ከፖሊስ ህብረተሰብ አገልግሎት ያገኘ ፖሊስ ያመሰገነ ከህዝብ ጋር ፍቅር ያለንም መሆኑ የሚያመለክት ማንኛውም ሰው የሆነ ነገር ሲፈጠር ወደ ፖሊስ ይደውላል ከኛ ከመደወላችሁ በፊት ደግሞ ከዛ ያሉ ወጣቶች ከዛ ያሉ ሽማግሌዎች ከዛ ያሉ የጸጥታ አጋጆች በመሆኑ ከፖሊስ አይደርስ ቀድሚያኛ ንፍታው ነው የሚሉ ማለት ነው። እኛ በበኩላችን ወንጀለኛ ስናየ ያልሆነ ነገር ሲመጣ ወንጀለኛ እኮ ለራሱ ጥቅም ብቻ ብለው ሳይሆን የሚመጣው ሌላውንም ይበድልናልኛ ስናይ ለፖሊስ ጥቆማ እንሰጣለን አቅም ካለን እጁን ይዘን እናስረክባለን እኔ የራሴ በበኩሌ ከዚህ ያለነው ሰራተኞች ከነሱ ልጆቼ ማለት ነው ያው መንግስት የፈቀደው መሳሪያ ይዘን ምን ብለን ወንጀል እንዳይፈጸም ኮንትሮባንድ እንዳይመጣ ሌላ አሁን ለምሳሌ ይሄ ሆቴል ነው አልጋ አለው ሳይፈተሽ የሚገባ ሰው የለም ከኛ ለምሳሌ አልጋ አንድ ነገር ይዞ እንዳይገባ ስለጸጥታው አንድ ነገር በአድ ነገር ካየነ መታወቂያ የሌለው ካየነ ሄደን ለፖሊስ እንትናለን ፖሊስ እርዱኝ ይሄ ቸግሮኛል ያለው ሰዓት ፈጎን ነው ያለ ህዝቡ አደራ ግን ደጋግመን ምንለውኛ ፖሊስ መጠንከር አለበት ያለ ፖሊስ ህልውና የለንም ወታደር እኮ ጦር እኮ ኋላ ነው የሚመጣ እኔና ፖሊስ ግን ሁልጊዜ አብረን ነው የምንኖረው ስለዚህ እኔ ለፖሊስ ካላገዝኩት እሱ ካላገዘኝ ሰላም አይመጣም ጸጥታም አይመጣም ፍትህም አይሰፍንም የመጀመሪያው ደረጃ ፍትህ የሚያመጣው ማን ነው ፖሊስና ኗሪው ህዝብ ነው ስለዚህ እኔ በዚህ ሰው ገሎ የሄደ አይቼ ዝም ካልኩኝ ፖሊስ ተሯሩጦ ይዞ እከሌ እኮ አይታ ነበረች ተብሎ ምን ነገረኝ ከሆነ እኔ ዋጋ የለኝም ማለት ነው አስቀድሜ ለፖሊስ ማገዝ አለብኝ ለምን ሩቆ ይሄዳል ለምን እስከ መፈለግ ይደርሳል እዚህ ቦታ ነው የነበረው ወንጀሉ እዚህ ቦታ አይቻለሁ ብሎ ሰው ጥቆማ መስጠት አለበት ለማለት ህብረት ሰው የሚያግዘን ማታ በየቀጠናው የየቀጠናው ሰው በተራ የሆነ እስከ 6 ሰዓት ከ6 በኋላ ብሎ ቦሌት ሺፍት ፓትሮል ይዞራል የፓትሮል መኪና እንኳን ቅስቀሳ የፖሊስን ዞር የማን ቀጠና ህብረተሰብ ወጣለታል ያልወጣለታልም ለም ስለምንፈትሽ በ8 ቀጠና በ2 ሺፍት አድርገን ህብረተሰብ እስከ 6 አይዞራል እና ህብረተሰብ በዚህ ነው እኛ ጋር አጋጃችን ይሆንና እኛም ጠገበ ህብረተሰብ ለምንቀርብ ስለምንሰራ ህብረተሰብ የኛ አጋጅ ነው ኮሚቴ ፖሊሲን ጋር ፈጻጸም ጥሩ እንቅስቃሴ ነው ያለ ቀበሌ ኦፊሰሮች ቀጠና አስተባባሪ ያላቸው ኦፊሰሮች በየቀጠናው ህዝብን አወያይተው ኮሚቴ ፖሊሲንግን ተደራሽ ለማድረግ ያወያያሉ ይሰራሉ በቢሮአቸውም ጥሩ ተደራሽ ለማድረግ እንቅስቃሴዎች እየተሰሩ ያሉ መሆኑን መግለጽ ይፈልጋል። አንድ ወዘልውጥ መጥቶ እዚህ ከተማ ላይ ከገባ ሁሉም ሰው እዚህ አካባቢ ወዘልውጥ ሰው አለ ወይም ጸውረልውጥ ሰው አለ ብሎ ደውሎ ላለው ለኦፊሰሮችም ለቀጠና አስተባባሪዎችም ስቲል ለኛ ድረስም ደውሎ የሚያሳውቁበት ሁኔታ ነው ያለና የማህበረሰቡ ጥሩ ተሳትፎ ያለበት ሁኔታ ነው። በጣም ብዛት ሰርጎ ገቦች ይገቡ ነበር። ከዚህ ሸረሪናም ቅርብ ስለሆነ ወደ ሆመራ ዋና መደረሻቸውን አድርገው እዚህ ያስገቡ ነበርኛ ውስጥ ከኋላም የኛን የጥምር ጦሩን መረጃ የሚሰጡ የተከታተሉ ለጠላት አመች ነገሮችን የሚፈጥሩ ጠላቶችንና ወንጀለኞችን ከመቆጣጠር አንፃር የጸጥታ ኃይሉና ማህበረሰቡ ተናቦ የሰራበት ሁኔታ ነው የነበረው። በዛም አመርቂ ውጤት የተመዘገበበት ነው ነበር። እንደው ሳይቱ መራከተን አስተዳደር ማለት ነው። በየቀጠናው ግጭት አስወጋጅ ኮሚቴ የሚባል አለ። አካባቢያዊ ችግር አካባቢው መፍትሄ የሚሰጡ የሚያስመሙ የሚያስታርቁ ማለት ነው። ከዛኖች በየብሎኩ ጥበቃዎች አሉ፣ ኬላዎች አሉ በየብሎኩ ማለት ነው። ብሎክ ላይ
ኬላ አለ በማይታወቅ ሰው ካለ ኬላ ላይ ያለው ብሎክ ላይ ያለው ሰው አያሳልፈም ጥበቃ ላይ ያሉት ማለት ነው ወንዶች ብቻ አይደሉም ሴቶችም ብሎክ ላይ ይጠብቃሉ ሲቀጥል የጎንደር መውጫና በዚህ አደባይ የሚባል አለ በአደባይ መውጫ ሁለት ኬላዎች አሉ እነዛ ላይ ኬላ በፖሊስና በሰላም አስከባሪ ይጠብቃሉ ፍተሻ ይደረግባቸዋል እዛ ላይ አይደለም ሌላ እንትን ያልታደሰ መታወቂያ ካለ ይያዛል በወቅቱ ጊዜውን ጠብቆ ያላሳደሰ መታወቂያ ካለ የሚያዙበት ሁኔታ ነው ትራፊክ መጥቶ አይቼ በጣም ደስ ብሎኛል አንድ ህግ ማስከበር የትራፊክ ህግ ነው መኪና ላይ ተሳፍረን ስንሄድ መኪና እኔ መኪና አሽከረክራለሁ አሁን የጦርነት ቀጠና ስለሆነ አንተ መንገድ ስትቆየኝ ትቻል ሄድም እሱ መንገድ ሲቆየኝ ትቻል ሄድም ምክንያቱም በረሃ ነው ማንንም ጠላት መጥቶ ሊገለው ስለሚችል ከላይ ከላይ ደርበን ስንጭን ነበር አሁን ሰላም ሰፍኗል ፖሊስ መጥቶልናል ትራፊክ ደግሞ መጥቶ አይቼ በጣም ደስ ብሎኛል በርቱ ከፖርቶ ቦጋሌው በላይ ነው የሚጫን የነበረ ህዝብ አሁን ሰላም አይ በምን ይባስ አሁን አይቼው በጣም ደስ ብሎኛል ይሄ እንዲቀጥልበት ፈልጋለሁ ትራፊክ አሁን ምን ማድረግ አለበት መንጃ ፈቃድ የሌለው ባጃጅ አለ ሞተር ሳይክሎች አሉ እነዚህን ደግሞ በስርዓት ማስከበር አለበት ትራንስፖርት ከሰው ላይ ሰው ልክ እንደ በግ እየደመሩ እየጨመሩ እየጨማመሩ ሲጭኑ ነበር ተቆጣጣሪ የለም እኛም ማስቆም አልቻልንም ልክ እንደ ዝርፊያ ነው ያየነው ተጨቆናቆ ሰው በጣም ተሸግሮ ነበር የሚሄደው እሄን ሁላ አልፎ አሁን ትራፊኩ መጥቶ ተስተካክሎ ወደ ነበረው መስመር በታሪፉ መንገድ ምን ድሮም እኮ ያቺ የ30 ብር እኮ 100 ብር ነው የከፈልን ምን ሄደ የነበረ 100 ብር ያስከፈሉ ለማይካድራ ከዚህ ሁመራ 30 ብር ነው ታውን 30 ብር ደግሞ አሁን የሆነች እንጂ ባስር ነው የነበረች አሁን በ100 ብር ሲጫን ነበረ ይሄን ሁሉ አልፎ አሁን ወደ ትክክለኛ መስመሩ ገብቷል ሁመራ ላይ በወንጀል ምርመራ በኩል ተጠርጣሪዎች ላይ ምርመራ በማጣራት አስፈላጊውን የህግ እርምጃ ለማስወሰድ በስፍራው ፍርድ ቤት ስራ ለመጀመሩ ለፖሊስ ስራ እንቅፋት ሆኗል በዚህም የሁመራ ከተማ ኗሪዎች ከፍርድ ቤት ማግኘት ያለባቸውን አገልግሎት በማጣታቸው ጉዳዩ የሚመለከተው የፍትህ አካል ትኩረት ሰጥቶ የፍርድ ቤት አገልግሎቱን እንዲጀምር በአጽንኦት ጠይቀዋል ፍትህ ከሌለው ዳኛ ከሌለው ዋጋ የለም እረኛ የሌለው ከብት ነው ምን ሆነው አሁን በፖሊስ ግልጹን ልንገራቸው በፖሊስ ኃይልና በወታደሩ ኃይል ነው ያለነው አሁን ፍርድ ቤት ተጠረገ ዳኛ ሊመጣ ነው ብለን ጥራርገን ነበር ቤት ተጠርጎ ሁሉ መስሪያ ቤቶች የከፍተኛውም የምንም ይመጣል ተብሎ ተጠርጎ ቁጭ ብሎ ነው ያለ ቀሩ በምን ምክንያት እንደቀሩ እንጃ ደሞዝም አንሰጥም ብሎ ከሆነ ባጀት የለም ተብሎ ከሆነ ህዝቡም አዋጥቶ ይከፍላል በእኔ አስተባባሪነት እንደ ህዝቡ ለፍርድ ቤት ይከፍላል በእውነት ክፈሉና ዳኛ ይቁምልን እንላለን ዳኛ ካለ ሰላም አለ ሰላሙ እየተረጋገጠ ነው ፍትህ ሲመጣ ደግሞ የበለጠ ስራ እንድንሰራ በታማኝነት እንዲሆን አንድ አገር ያለ ህግ መኖር አትችልም አንድ አገር ያለ መስተዳደር መኖር አትችልም ይሄ በጣም ችግር አለን የፍርድ ቤት ችግር ቤት አስፈላጊነት እና የማንም ተለ ይሄ አቃቢ ህግ አስፈላጊነት ይሄ በጣም አስፈላጊ ነው አንድ ነገር የውስጣዊ እንትኖች ደግሞ አሉ ሌቦች አሉ በህግም የሚዳኙ አሉ ወደ የትኛው ፍርድ ቤት ለማቅረብ የተቸገርን ነው ያለነው እና ፍርድ ቤት ቢቋቁምልን መስሪያ ቤቱን ቢከፈትልን በጣም አስፈላጊ ይሆናል በፍርድ ቤት በኩል በጣም ችግር አለብን የፍርድ ቤትና መሰል ተቋማት የሚሟሉበትን መንገድ እኛም እየጠየቅን ነው አሁን ግን እየሰጠንና እየሄድንበት ያለ መፍትሄ ባለው ፍትህ የተወሰኑ ፍትህ አካላት አሉ ፖሊስ አለ ኮማንድ ፖስት እየተከታተለ እስረኞችን ይጠይቃል ወንጀሎችን አብሮ ተከታትሎ የማጣራትና ሰዎች መፍትሄ የሚያገኙበትን ሁኔታ እየሰራ ነው ያለው እንጂ ዝም ብሎ ድፍን ያለ ነገር የለም ፍትህ እየተሰጠ ነው የፍትህ አካላት እንዲሁም ማህበረሰቡም ሳይቀር ተጠይቆ እንዴት ነው ተብሎ ፍትህ እየተሰጠ ያለበት ሁኔታ ነው ያለ አንድ ፍርድ ቤት ብቻ ነው ያልተሟላ እንጂ ሌላው ያው ከሞላ ጎደል ተሟልቶ እየሰራ ነው ያለው ከበድ ያሉ ወንጀሎች እንደ ነፍስ ግድያ ምናምን ካልሆነ
نزين قدم بنقركو منقد مفتي يتسطو نم يرد فرد بيت سينور مارميا بيت نورال ودزا مشغاغر يتشال نبر ግን እነዚህ ከበድ ያሉ በነፍስ ጉዳይ የሚጠረጠሩ አካላት ወደ ማከለይ ጎንደር ፍርድ ቤት በዛም ያርቅበት ሁኔታ ነው የሚሰራው ዝም ብሎ ታጎሮም ይቀመጥበት አይደለም ሁሉም በየደረጃው እና በሚቻለው መንገድ ፍትህና መፍትሄ ያገኙ ያለበት ከተማ ነው እንደ ሰይቱ መራ ከተማ ማለት ነው የሁመራ ከተማም ሆነ አጠቃላይ ወልቃይት ጠገዴ ሰቲት ሁመራ ዞን አዲስ የሚቋቋም እንደመሆኑ መጠን የኗሪዎች እንቅስቃሴ በተጨማሪም በቦታው የሚካሄደው ልማት ይፋጠን ዘንድ የተጀመረው የማህበረሰብ አቀፍ ፖሊስ አገልግሎትን አጠናክሮ ማስቀጠል ግድ ይላል። ለዚህ ደግሞ የአማራ ክልል ፖሊስ ኮሚሽንም ሆነ ሌሎች ጉዳዮች የሚመለከታቸው አካላት አስፈላጊውን ክትትልና ድጋፍ ሊያደርጉለት ይገባል በማለት ዝግጅታችንን እንቋጫለን። Charan Sanbits.